ቀጠሮ ሬዲዮ ጣቢያው ከተሰኘው የወንድሙ ኃይሉ መጽሐፍ የተወሰደ ተራኪ ተፈሪ ዓለሙ ቀጠሮ ባይን ፍቅር ስንገላታ ኑሪ ኑሪ ዛሬ ፎያል ኩባ ቀላይ ለርሻሉ ክራይል ገሩጋር ከቀኑ 8 ሰዓት በራይ ቲያትር ፍለፊት ካለው ካፌ ለመገናኘትና ለመጫወት የተቃጠንባት ቅዳሜ ዛሬ ነች። አሁን ከቀኑ 6 ሰዓት ሆኗል። ዘናጭ የሚያደርገኝን ነጣ ያለ ሙሉ ሱፍ ለበስኩና በቁም ሳጥኑ መስተዋት ፍለፊት ስቆም የተንጨፋረረ ጸጉሬና ጥሜን አየሁት። ያስፈራል። የቀጠሮ ሰዓት ከመድረሱ በፊት ልከረከም ሰሜን ሆቴል አካባቢ የተከራየሁትን አንድ ክፍል ቤት ዘግቼ ተጣድፌ ወጣሁ። ሰዋውር አካባቢ ወደሚገኙ ሽማግሌ ጸጉር አስተካካይ ገሰገስኩ። በአካባቢው ስመላለስ በአይን አውቃቸዋለሁ እንጂ ደንበኛ አይደሉም። እኔ ስደርስ እሳቸው ያን ሰው ጸጉር አስተካክለው ሲጨርሱ ተገጣጠም። ሌላ ወረፋ ጠባቂ ባለመኖሩ ደስ አለኝ። ከተሽከርካሪዋ ወንበር ላይ ተቀምጬ ሰዓቴን ስመለከት ልክ 6:30 ሆኗል። ቀጠሮዬ 8 ሰዓት መሆኑ ሰፊ ጊዜ እንዳለኝ ተረዳውና ተረጋጋው። ሽማግሌው በሻማ ጨርቃቸው ተቀለሉኝና ጨርቁን በልብስ መቆንጠጫ ማጀራቴ አካባቢ እንዳያያዙት አንድ ጎልማሳ ተጣዳፊ ሰው ዘዋልና ጋሼ ጋሽባሩ አርሴ ለመጠጠው አላችሁ። ሽማግሌው አረባክ ቼልሲን ከተቀጠው? አው ዋልኮት በቴስታ የለቀለቀቻት ግብ እንደ 5 መቆጠር ያለባት ናት። አቤት ግብ አቤት ግብ! ስንት ለስንት አሸነፈው ባክ? 3-0 አይ አርሴ ምርጥ ቡድን ነው እኮ። እኔ እኮ ከልቤ ነው የምወደው። ሁለቱን ግቦች ማን አስቆጠረ በል አሉ በጨዋታው ውጤት የተደሰቱት ጸጉር አስተካካይ። ኦዚል እና ጀሩድ ነከሩት። ኦዚል ከማዕዘን የተሻገረለትን ኳስ በመቀስ ምት ነከረ። ጀሩድ ደግሞ ሪጎሪ ያገባ። በረኛው በግራ ኳስ በቀኝ። አቤት መሸዋወት አልና ሰውየው ስዕላዊ መግለጫውን ሰጠ። አይ ጀሩድ በረኛውን አጋደሞ አሉ አዛውንቱ። ሽማግሌው ከጎልማሳው ጋር የኳስ ወሬያቸውን ተመስጠው ሲሰልቁ እኔም በሻማ ጨርቅ ጠቅልለው ተሽከርካሪ ወንበራቸው ላይ እንዳስቀምጡኝ ረስተዋል። ካፈቀርኳት ልጅ ጋር አምሬ ለመገናኘት ቸኩያለሁና በወሬ በተወሰደብኝ ጊዜ ተበሳጭቼ አባባ ለምን አይከረክሙኝም ስል ተቆጣሁ። አረጋበል ረጋ ብሎ ያደገን ጠጉር ረጋ ብሎ ነው ማስተካከል። ምን አጣደፈ? የለመድረስ ነው ቀጠሮ አለኝ። እኔን ጊዜ ከመቼውም በላይ ይፈልገዋል። ጊዜውን ከምን ጊዜም በላይ ትፈልገዋለህ? አይ አነጋገር እንዴት ይፈላሰፋል እባክህ ብለው እንደሳቸው ወረኛ ለሆነ ሰው እየነገሩትና በቶንዶሳቸው የአንድ ጎን ጸጉሬን እንዳነሱት ሰውየው ስፖርታዊ ወሬውን ወደ ፖለቲካ ቀየረው። ጋሽባሩ ሰላማዊ ሰልፍ እሁድ ይደረጋል መባሉን ሰሙ እንዴ? አረ እባክህ በቃ ቀኑ ተቆረጠ? አዎ ማታ በቴሌቪዥን ተነገረ። ዮና የት ነው ቦታው? መስቀል አደባባይ እንሄዳለና እሁድ ጸጉር ቤቴን ስለምዘጋ ማልደን ደርሳለን።
እርሶ ግን ኡዱድ ለምንድነው ስራ ማይሰሩት? አለ ሰውየው። ሽማግሌው አሁንም እኔ ረስቶኛልና አንጀቴ እርራለ። የሚያዋራቸውን ሰውዬ ከልቤ ጠላሁት። ጌታችን ፍጡራንን ሁሉ ፈጥሮ ኡዱ እኮ ነው ያረፈው። ለዚያ ነው እኔም ጠጉር ጢም አራግፌ እሁድም ማረፌ። ሰዓቴ 7 ሰዓት ይላል። በሻማ ጨርቅ በመጠቅለልና ጥቂት ፀጉሬን በማሳጨር ብቻ 30 ደቂቃዎች መቆጠራቸውን ሳስብ ደነገጥኩ። በሽማግሌው አያያዝ ከዚህ ተሽከርካሪ ወንበር ላይ 10 ሰዓትም የምነሳል መሰለኝ። አባባ እባክዎ ቸኩላለሁ ያልኳቸው ሽማግሌ ፀጉር አስተካካይ በሳቸው ብሶ ቆጣሉና፣ ዛሬ ደግሞ እንዴት ያለውን ሰው ጣለብኝ? ወተት ጥደሃል ወይስ የምታጠባው ህፃን ይጠብቃል? ፍቅረኛን ቅጥሬያታል። ታዲያ የት ትሄድብሃለች? ብትሄድብስ ደግሞ አዲስ አበባ በየቀኑ ነው ቆነጃጅትን የምታፈራው? ሲሉ ያ ወሬኛው ሰውዬ የሚያገላብጠውን መጽሔት አንድ ገጽ ወደ ሽማግሌው አዙሮ፣ አባባባሩ ቆነጃጅት ሲሉ ቆንጆ እያየው ነበር። እቺ ናት እኮ በቁንጅና ውድድር ያሸነፈችው አላችሁ። የቷ አሉና መጽሔቱን ተቀብለውት በአንድ ገጽ ላይ ምስሏ የታተመው ልጅ እያዩ፣ ይገባታል፣ ሸጋ ልጅ አይደለችም እንዴ? አያ ጎረምሳው፣ ከዚህችና ከፍቅረኛ አይቷ ታምራለች አሉ። መጽሔቱን ነጥቄ ወዲያ በወረውረው ደስ ባለኝ ነበር። ሆኖም በቶንዶስ የሸራረፉትን ፀጉሬን የት ሄጄ አስጨርሰዋለሁ? ሰዓቱ ደግሞ እየጋለበ ነው። እጅ ታምራለች አልኳቸው፣ ነገሩን ለማሳጠርና ስራቸው እንዲቀጥሉ መፈለግ። ይህኔ የወረኛው ሰውዬ ሞባይል አቃጭልና፣ ሄሎ፣ አዎ ነኝ። ኧረ እባክህ ደርሰሃል? መጣሁ መጣሁ ብሎ ብድግ ሲል ደስ አለኝ። ፈጣሪ ውልቅ ያርግህ አልኩ በልቤ። እሱ ሲሄድ ሽማግሌው የሚያናግራቸው ስለሚያጡ ፀጉሬን ቶሎ ያስተካክሉልኛልና። ሰውየው ሲወጣ ሽማግሌው በቀኝ በኩል ያለውን ፀጉሬን ማንሳት ቀጠሉ። እንዴት ዋሉ አብዬ ባህሩ የሚል የሴት ድምፅ ተሰማ። ደህና ነኝ አዛሉ፣ ግቢ ግቢ አሉና ሰውየው ስራቸውን አቆሙ። ጨጓራዬ ቅጥል ለአንጀቴ እርራል። ሲፈርድብኝ እንጂ ከወንዶች ፀጉር ቤት ሴት ምን ልትሰራ ትመጣለች? አንዲት ኮስማና ሴትዮ ገባችና ከጣውላው አግዳሚ ወንበር ላይ ተቀምጣ፣ ጋሽ ባህሩ ይህን ሰውዬ አልቻልኩትም፣ ምን አለ ቢመክሩልኝ። ጠጁን ጠግቦ እየመጣ ልጆቹንም ያንገላታቸዋል። አውቃለሁ አዛሉ፣ ማታ ማታ ስትራበሹ እኛስ መቼ እንቅልፍ ይወስደናል? ሰማችኋለን ካሉ በኋላ እኔ እንዳልሰማ ወደ ሴትዮዋ ጠጋ አሉና፣ እኔ የምልሽ አዛሉ፣ ሌላ ሴት ለምዶ ይሆን እንዴ? አንዳንዴ እኮ ከአንቺ እሷ ትሻላለች እያለ ሲጮህ እናዳምጣለን። ባለንጣዬ ማን እንደሆነች ባላቅም ሁሌ እሷ እሷ ይላል አለች ሴትዮዋ ወደ ማልቀስም ያደላ ድምፅ። ምናልባት መተት ቢጤ አሰርታበት ይሆን እንዴ? ጊዜው እኮ ተበላሽቷል። አለዚያ ከአንቺ ምን አጥቶ ነው እሷም ማለቱ? ሁለቱም ድምፃቸውን ቀንሰው የሚሰክረው የሴትዮዋን ባል አጀንዳ ያደረገው ጋቸውን በረጅሙ ተያያዙት። ቁንጮ ሆኖ የቀረች ፀጉሬን በመስተዋቱ እያዩ እችን ቢያነሱልኝ እኮ በቃ መሄድ ይችል ነበር ስላሰብኩና ሰዓቴን መልከት ሳደርግ ላባ ሰመጠኝ። ሀያ ጉዳይ ለስምንት ሆኗል። ያፈቀርኳት ቆንጆ ከምትጠብቀኝ ካፌ ለመድረስ እኚህ ወረኛ ሽማግሌ ቁንጮ መሳይዋን ፀጉር ሊያነሱልኝ ይገባል።
بزيلاي تاكسي متبقوم قفيوم إلى سكهنو دينغت شوك بيه أبابا أرى ساعتي موتا سل ساعتي موتا لندي أبابا بهارو آلي ستيو جاويو فلاسوا بيتينو قدمم جيزيون كمن جيزيون بلاي فلقوال وسيل دفلاسفوال آلو شما قليو اندقنا اين نانك كرين ناجن دادر قوسي اوغو همس كود دايلس منتونا تقاتلكو بقنكو باين فكري تنقلات تولات بقودينو شوات ببرتو او كيس الكتران تقبيي سلكيني ستوات ساري لاغنيات يشكو كلاتن كونجو واسابه يايوات همستون قري دقيقة وش بالو بس قطن قادر قلين فتقاري انت ما تسمكو أبابا غرفو اچين كونچو مساوان ساقر بچان سولين قرمو ماتا تمن لشي متانا جرسو تال سل شما قليهم سيتي يوام باند نساكو بارو مالا سيكبان غرفو سلالكو اچونو لساك اچو قدبيات دولت هاي غورم سا باركو عند بوتا يتكلل سفيوانو غورف غني وردال هرم قوان السوق يعني سالال كن يالو توندو ساجون كانا تيلا سارفونا كنچو مساوان تقول لان سواد سلو مبراتو درقم هلو منقر سأت چجال هيهي انا ملكتي هون قالو منين من دال تفتره ترقاكتو نامن شالا قالكو اچو متبق نوا مبراتو سيمتا قنچوان نانسات اللن ايونم هنديت ايونم كوفيا ستوين كوفيا وفيا بارو ساقر استكاك لالنجي ساقر بوكو فيا ايك ايرال سيبال سمتال يراسو طفاتنو ولي بارمزو سكاون چرشي نبر كسدس ساعت تكول اسكا سمن ساعت ياند ساو ساقر ناتي مچرس اندي تياك تال سل كونجي جوا فكتر قوات كافي درسانو رو دولة چلين نا أنت؟ من لك تقول؟ إيه؟ إيه متاونو؟ درشالو إكرتا؟ أنتو سوية كوفية إستوين؟ أقدامي من برلاية كمتا جسيتيو نقرأت جنس للأمارات بألو ليهيت بلاست نسا بتيجي شارع اللازالو ايسو ايه قويتو شاشش نام چيلي شال سلوه قوم من باتين بلوت تج ايني اينو چي كانديت مكس لعرفو كتشكر كاري ومبر ور چي مكسوان سانسا شما قليو دا قرر حالو ومكس اسفر الرأي ميه لپوليس نو ماستفر ايالو ودبر رافق فقو مستوطن تتقونا كونچوين باس كتمك اس راسي عن السواتنا ياو لوريوت بي كرقد داليه لتفوتني سقر ماستكا كيواغا اهل جنزو وروري اللاجو سوطا سمن ساعت تكل لرسو نبر رداتو يمولا يمولا كميلو تاكسيو سكيفجي سكمت بفيتي تسافرو سووش كاس بكاس وردو سووشو من نكاجو بي خاني قال بتاكسيوس دي كرسو يوم بتايكو من قدن يوچا دلو لما موالا دي قبونا اچو سلكي قرر هلو بالاكينا هشي ساو قوم نقرن ياتم اسلال مالي چين كونجيو ارى در سلكو جورو إلى تزكى